يا رب السماء. وكبا هنا يديرو ترات الشعل نبار عرفو ما كمال ما ترفهم هاوما دنقات نكابل كماس ينبرات Talk life ሰላም ሰላም ውድ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ያው ጣፋ እንዳልኩ ሰሞኑን አቃለው ግን ያው እንደምታዩት ሴታፓችን ምናምን ነገር ቀይር ለማድረግ ሞክረናል እና እስቲ እንዴት አያችሁት ዛጋ ምናምን ነገር አንዳንድ ነገሮችን አስተካክላለሁ ፎቶዋ ምናምን ለጊዜው ባይዘው በቀላሉ የመጣ ፎቶ አይደለም ዛጋ የምታዩት የምርቃቱ ምናምን ይሄ በዲፕሎማ በዲግሪ በማስትሬት የመጣ አይደለም ኢቨን ማለት ነው ኢቨን በ PhD የመጣ አይደለም ከሲዲዲ ዩኒቨርሲቲ PhD ነው የተመረኩት ምናምን ለማንኛውም ወሬ አላብዛባችሁ ኮሜንት ላይ በጠየቃችሁ መሰረት ዩዘር ኢጂ ምናምን ነገር አንተም ብሎ ኪለር ይሰራማን ምን እሺ ነው የቢግሚ ኤንድ ሴንቲሞሳሲን ምናምን ይላል አንዱ ደግሞ ዩዘር 9y በእናት በወለደች ስለምን እባክህን የቡራን ስራልን አሁን የሱ ዩቲዩብ ቻናል ላይ ተለቀቀ ይላል እንግዲህ ቡራን ባለፈው ሰርቼላችሁ ነበር ይሄ አዲስ መሆን አለበት ከሱ በኋላ ይወጣ እሺ እሺ በእናት ተብይማ መስራት አለብኝ እንዴ አረ ኪራ የቆሼ ልጅ ሚሊዮን ፓፓ ወንበዴ ይላል እሺ እሺ ፓፓ አንተም ብሎ ኪለር ብላክ ስቶነር እሺ ቢግ ሜን ዲሴንት ሞሰስ አንተም ብሎ ኪለር አንተም ብሎ ኪለር በቃ ጫንቁታል ኮሜንቱ አረ ኪራ ወንበዴ ነው ሚለውን ስራልን አረ ኪራ ዛሬ 29 ሀበሻ ሁድ ላይ የቆሼ ልጅ ይለቀቃል ወንበዴ ወንበዴው እና ወረፋ እንድትይዝ ነው በቃ ይሄ ዩዘር UH9 ምናም በጣም የተማረ ሰው ነው ያስተውቃል ጠየቀ ወረፋ ሲያዘ በቃ እስቲ ከዚህ ተማሩ በቃ ይሄ በጣም ለብዙ ሰው ምሳሌ የሚሆን ልጅ ነው እንግዲህ ኮሜንቶቹ እነዚህን ይመስላሉና ቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ሊልቡራን ጀምራለን ሊልቡራ የተገደር ነው ይላል ማን እንዳስገደደው ምናምን እስቲ ቪዲዮ ላይ እምና ይሆናል በነው የተገደርነው ወደ ወንጀሉ ለመግባት ማጥፋት ለመቆጣጠር ምርጫችን እሱ ለመግዛት ተፋችን ግር ሰቃይ አደረገን ልበልንጋይ የለም ማመናንችልም ሰራችን ወንጀል በስትሪት ላይ አንዱን ነልቆ ባይብሮ ባይብሮ አንዱን ነልቆ ባይብሮ ከባድ ነው እዛ ጋ ቀላለው ለስ ይሄ ኦኬ እንትን አውዲዮ ብቻ ነው እንትን ያለው ቪዲዮውን ደግሞ ከፊልም ላይ አስገብቶት ነው ይሄ ፊልም በብዛት አሁን ቲክቶክ ላይ በጣም እያየሁት ነበር ፎር ዩ ፔጅ ላይ ምናምን በጣም ይመጣልኛል እና ስኖፌል ምናምን መሰለኝ አረሱ አላየሁትም ብቻ ከፊልሙ ጋር የሆነ እንትን የሚል ነገር አለው ማለት ነው ወጡ እንዳይጠጣ ወጡ እንዳይጨበር ወጡ እንዳይፎክር ለዚህ ሰዎች ያንን ምክንያት ጠይቋቸው እስቲ አደፍሩም ለማውራን ለመስማት ለዚህ ሁሉ ጥፋት ላደረሱ በደል ምክንያታችን ብዙ አይሞላ ንገደል እንዲ ለመበቀል አያስፈራኝ ስሩም ህግማ ልከተል መቀጣው ራሴ ብለው ይከሱኛል ፈጽመሃል ወንጀል ማረገው ለራሴ ማረገው ልጀመው ማረገው ለፍቅር ማረገው ልቀጣው ተግቤም አይደለም ሁልጊዜ የምገባው የውስጤን ስለሚያቅ አልጨናነቅ ሁሌም ዋው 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 ገኔ ሆነ እውነት የሆነ ከእንትኑ ጋር የሚሄድ ነገር አለው የሚዘፍነው ቡራ ባይዘው ሌላ ሌቭል እየገባች ነው አሪፍ እያሻሻለች ነው እና ከፊልሙ ጋር ደግሞ ይሄዳል የሆነ እሱ የሚያወራው ነገር ፍሎ ምናምን ከፊልሙ ጋር ይሄዳል ሄዶለታል ብዬ አስባለሁ ይሄን ፊልም ግን ማየት አይቀርም the fuck and that
تسطو بنو يتقدرنو ودو انجلو لامك بات مات فات لامكو تادر مرتا جنسو لامك زاد تفا جنگر سكاي عدرقن لبنگاي يلم مامنان جيلم سرا جنبن جربستري لاي عندو اوكي كفات جنگر سكاي عدرقن لبنگاي نايا يتقدرنو تسرتو بنو ونجل لامسرات منام ያንዳንዱ ነገር ስንሰራ ሪዝን አለን ተገደን ነው ይያለ ነው እዚህ ጋር የሆነ ዲፕ የሆነ ነገር አለው እግጥሙ መልኮ ባይኮ ባይኮ አንዱ መልኮ ባይኮ ከባድ ነው እዛጋ ቀላለው ለዘን ወጡ እንዳይጠጣ ወጡ እንዳይጨፈር ወጡ እንዳይፎከር ለምን ሰውጭ ያለን መክናት ይቋጮ እስቲ አድፍሩም ለማውራ ለመስማት ለዚህ ሁሉ ተፋል አደረሰው ወደን መክናታችን ብዙ አይሞላን ገደልን ለማበቀል አያስፈራኝ ሰውም እግማል ከተል መከታው ራሴ ብለው ይተሱኛል ፈጽማል ወንጀል ማረከው ለራሴ ማረከው ለጀመው ማረከው ለፈተ ማረከው ለከተው ተግቤ መደለም ሁልጊዜ የምገባው የውስጤን ስለሚያት አልጨናነ ሁሌም ሳቅ ባቅ አም ናት ራፐር ከድሮም ጋር جما ورس كارس بيتفان بنيا نرس نرس بنا قولي نرس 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 تالتو ودي لدرس كنية تالتو ودي لدرس كنية تالتو ودي لدرس ودي لدرس كنية تالتو ودي لدرس كنية تالتو ودي لدرس ليل برا انجدي يتقدرنو بلوال عارفنو ተመችቶኛል ከፊልሙ ጋር የሆነ ያስከበው ቪዲዮና እሱ የሚለው ነገር ይገናኛል እና የሆነ ራሱን አፕግሬድ አድርጎ ነው የመጣው ይያስባለው እዚህ ጋር እንደኔ አስተያየት ማለት ነው እና ግጥሞቹ ማሪፍ ናቸው የሆነ አሪፍ አሪፍ ነገር እየሰራ ነው ይያስባለው ሊልቡራ ፍሎም ትንሽ አሪፍ ሆኗል ቢቱም ማሪፍ ነው እኔ ለዚህ ቪዲዮ ከ10 8.5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን እሺ ቢግ ሚ ሴንት ሞሰስ አንተም ብሎ ኪለር ይላል እንግዲህ ከዚህ በፊት ኪለር የሚል እንትን አለ ማለት ነው ሌላ ሰው ያወጣው እነሱ እየመለሱለት ነው እስቲ እሱን ግን ኮሜንት ላይ አስቀምጡልኝ መጀመሪያ ማለት ነው ከመጀመራችን በፊት ይሄን ቪዲዮ ብላክ ስቱዲዮ ሸገርነት ትራንዚሽን ሌላ ታሪክ የሆነ ተቋቋመቹ ምናምን ነገር ከዛ እንዲያለና እዚህ ጋር ትራንዚሽን አሪፍ አሪፍ እዚህ ጋር ሹፉት ከወይ ዳኮር ለመርገጫ ጫፉን ከተሽ እንደዚህ ጋራ ይውካ ክባር ማን ለስፈራ ሞቀለበት መሆኑ ፋራ ከሰበሰበ የሆነ ጀማ ፍስልከ ኪሴ ተላለ ጅራ ሞስኬ ተሰበሰበ የሆነ ጀማ ፍስልከ ኪሴ ተላልች የተኛው ጀማ ነው እስቲ ኮሜንት ላይ የውላ ድራማ በስቶብኝ ተራማ ምንም ነገር ቢሆን አላቃላቅ ማማ መታለል አይደለው ዝም በየ ባማማ ይሄ በቀኝ እንኳን መቼም አልስማማ ረሳችሁ መሰለኝ እንደውን ኩንድለር ምንም ብትሞክሪ ማይሽ እንደው ከሬ ጊዜ ጉዳይ ነው አዩ አንቺ ከበር ዝም ብላ ትታለል ነቃወል ብራዘር ዝም ብላ ትታለል ነቃወል ብራዘር ስሞሳ ስቴፕ ኦን ዲስ ኒግስ ማን ነገ ታለ የውላ ድፍረት ያዙልከኩኝ የውላ ግለት ወከባ ሆነ የድሮ ተረት ይሻል ነበር አርፎ መቀመጥ አያትርፍም አሁን መደንገጥ እንካበል ቀመስ ይህን ብረት ታክ ላይፍ ለለ አያትርፍም አሁን መደንገጥ እንካበል ቀመስ ይህን ብረት ብረታ ብረት እየበዛ ነው ሰሞኑን ሸገር ውስጥ እና እነዚህ ደግሞ እነማን ናቸው ቆይ አንተም ብሎ ኪደር ቢግ ሚ ምናምን ከዚህ በፊት አይቻቸው አላቅም የለቃቀሙ የሰፈር ብሻ አንለት ራጋስሮ የሆነ ፈሳሽራ አራዳ ለመምሰል አሉ ሽሻ ሻፕ መለሱ ሻራል ከመጡ በትሻ ሰማቸው ደሞ ነኛሉ ጋር እቺ ሰባረ ቢግ ሴንት ሞሰስ መሰለችኝ እቺ ጸግሯማ ማለት ነውና ምንድነው ማለት ምንም ታለንተር አይደለም ዝም ብሎ ነው የሚያወራው ዝም ብሎ ይለፈልፋል የሆነ ቢት ገባለት ቀጥታ እዚህ ጋር ስሙት ማለት ከቢቱ ጋር ጥሎት ሄዷል ቢቱ ራሱ ማለት ነው እንዴ
የሆነ ግጥም ሰታችሁ ስምናን የሚያነብ ነው የሚመስለው። የለቃቀሙ የሰፈር ብሻ አንድ ለትራጋስሮ የሆነ ቁሻሽ አራዳ ለመምሰል አሉ ሽሻሻ ቢመለሱ ሻል ከመጡ በጥሻ ሰማቸው ደሞ ንኛሉ ጋንግስተር አታስቀኝ ፈለው አንተን ብሎ ኪለር ወፋ ቆሚላቸው ቢመስሉታ ምስተር ተፋስተንዳራ የመተኛ ሰፈር እንግዲህ ወደ ሬቲንግ ስንገባ ቢቱን እንጃ እነሱ የሰሩት አይመስለኝም ዳውንሎድ እና አርገው መሰለኝ ሆነ ከሆነ እንት ላይ ግን አሪፍ ነው ቢቱ ተመችቶኛል ፍሏቸው አሪፍ ነው ትንሽ ይሆናልላ ብዙም አሪፍ የሚባል ነገር አይደለም እና የሆነ ስሜት የሚሰጥ ነገር አይደለም ሞካክረዋል አሪፍ ነገር ነው ግን ጭራሽ ሁለተኛው ልጅ ጸጉራሙ ምንም እዚህ ግቢ እዚህ ቤት አዘፍኛት ከጥበብ ነጻ ለማንኛውም ቪዲዮ ማሪፍ ቦታ ለመጠቀም ምናምን አስበዋል ሹት አደረጋቸው የሆነ ትራንዚሽን አጠቃቀማቸው ምናን አሪፍ ነው ትንሽ ግን ጥራቱ እንደጠበቅኩት አይደለም ደና ቦታ ከተጠቀማችሁ ደና ጥራት መኖር አለበት ብያስባለሁ ለዚህ ቪዲዮ እንግዲህ ከ10 6 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ አሁን ደግሞ የመጨረሻው እንግዲህ ወረፋ ያሲያዘችኛለች ቆሼ ሰፈር ቆሼ ሁድ መስለኝ እንዴ አንተልተሎ ምናምን አረ በስማ ስለኛ ወሪያቸው በስቷል ቂመኛ ስንሰጥቶን በመጥፎለኛ አንሰማቸው ኩሩነኛ ፍቅር እንጂ አንቀም ተላቻ እዮ መጥቷል የዱርጆ አለቃ አይመቸና እናዳምት ፉገር ጀማችን ቁጡ እንደነበር ወራቹ በዛ ይጣቁም ነገር ተግባር ይለም ወሬ ብቻ ሰንቀርባቹ ራም በፍራቻ አቸንከና ሙሉ ከተማ ስንንቀሳቀስ ነው በጀማ በማላችና ተጓጀለሲ ዘዋሃለ ወራራምና ለምሲ ጀማ ያከም እንደማን ምረት ደማናም አንሰማም የሰጨውት ከያዝናንቀም መናውሪ አታውሩ ስለኛ መጥፎሪ ነግራለሁ ምንድነው ውሻውን እንደዚህ ዞት ከፍቶት ምናምን ነገር በቃ እበላቻለሁ ነገር ነው ለማንኛውም ተመችቶኛል አቀራረጻቸው ምናምን እዚህ ጋር ከቆሼ ነው ይላል እንግዲህ የቆሼ ሰፈር እንትንን ምናምን ለማሳየት ጀስት ወደ ሪያሊቲው መተዋል እዚህ ጋር ምን ኖረው ላይፍ ይሄ ነው በቃ እነዚያውን እነተኛ ሆኖ ነው የመጡት ማለት ይሄ ነው ላይፋችን ምናምን ብለው እዛው ቆሻሻ ውስጥ ምናምን ነው እየሰሩ ያሉት እሱን ነገር አደንቅላቸዋለሁ ግን የሆነ እንትም ምናምን ብዙም አልተመቸኝም ይሄ ማለት የመሰጠኝ ነገር የለም ቢቱም ምናምን የሆነ ተመሳሳይ ነገር ነው ፍሏቸውም ብዙም አይደለም ያጋግሚ ያና ሰጠረው ያንተ ድርሚ ተረጋግተውን ማነዬ የቆሼ ልጅ ነው መጥፎሩ ይሄ ነገር አውሩ ስለኛ መጥፎ ነገር ኪሚዘው በጥላቻ ስናደርጋቸው መጫወቻ መጥቶ ሲበርጅኮች በሰቀቀን በእርንበቱ እንዴ ከመሽው በቃ አሁን ደሞ እዚህ ጋር ዘንጠዋል ማለት ነው ገና ተመችታችሁኝ አሪፍ ሪያሊቲውን ነው እየሰራችሁት ያላችሁት ገና ሳልጨርስ ልብሱን ቀየሩት ለምን why እኮ ለምን በዛው በሰርኩ አሪፍ ነበር እና ወንበዴ ምናም ብላችሁ ደግሞ እንደዚህ ዘንጣችሁ ድሪፕ ምናም አይሆንም እንደሱ ወአስተንከን የለምኛን የሚጋጨን ጀለሴና ትኮንዳ በላፈር ካስቀየም ኮኑን ባለነበር ጀመ ወንበዴ እንዳይረሳ ያደርግላት ልክተባሳ ተዘንደነለ ማስተውሻ አስከስከስ እንዳበደውሻ ሙድናንተ መጨረሻ የቆሼ ልጅ ነኝ እኔ ዱርዬ ወንበዴ ሲከሰከስ እንደሙዴ እንደማንም አላበዛወሬ ከፈለከኛ ተፈለገ ዛሬ አትግድደር እንደድሬ ሊደር ከሰታሉ ሰፈርን ተናገር ለምን አትሆኑ የዱሽፍታ እንመጣለን ሳትስቡት ማታ ስትያዙ ጮትብቻ ለምን አንኑ በፍራቻ ለምን አንኑ በፍራቻ አራፐር ለሞን የምትጣጣ ብሉ ብሉር ድሪል ያለው ሰገጥ ሰገጥ ዝምታ መልስ ነው ብለም እንደዋቸው ምድረቱ ሪናፋ በጫጫ ታው ለእኛነን አንደኛ ሲሉ የነበሩ የቆሽሊ ሲባሉ እንደረብ ጋራቸውን ያዙ ማሊ ነበሩ አራናራም ብሉ ሁሉም ተሰወሩ የትኛ ሽክላ ነው ልጋጨው ከብረ ይሄን እኮ ነው ምላቹ በቃ ይሆን አለ አንድ አይነት የተለመደ ነገር ነው አሁን እዚህ ጋር ያያዩ ያሉት
يونا انت تلونا بكا نا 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 بكا يونا عند اينت فلوسيون لانتن ميسال اتشال يونا اجرب التارغوت منا نعرف نبار በሰፈር ማለ እኛ ያለንበት የፖሽኔ ሲባል በፍቅር ነው እንጂ አይንት በክፋት በክፋት ሙሉ ከመጣ በልጁ አይሰሰም ለነብሱ ብስሮች ራሱ የሌለው ከሱ ማጅ ወደጀ አውሩ ብዙ ስለኛ ወሪያቸው በስቷል ኪመኛ ስንሰጥቶን በመጥፎ ለኛ አንሰማቸው ኩሩነንኛ ፍቅር እንጂ አናቀም ጥላቻ እዮ መጥቷል የዱር ልጅ አለቃ አይመቸና እናዳምት ፍቅር ጀማች ቁጡ እንደነበር አውሩ ብዙ ስለኛ ወሪያቸው በስቷል ኪመኛ ስንሰጥቶን በመጥፎ ለኛ አንሰማቸው ኩሩነንኛ ፍቅር እንጂ አናቀም ጥላቻ እዮ መጥቷል የዱር ልጅ አለቃ አይመቸና እናዳምት ፍቅር ጀማች ቁጡ እንደነበር ያ ዋሪፍ ነው እንደውም ከሁሉም የተመቸኝ እንትኑ ነው ኢፌክት አጠቃቀማቸው ምን አሪፍ ነው ቪዲዮ ጥራቱ ትንሽ ቀንሶብኛል ወደ ፍሎስን መጣ ፍሎ አልተመቸኝም መጀመሪያ ላይ ያሳያችሁት ይሆናል ለባብሳችሁ ምናን ከቆሺ ጋር ሆነ ይዳል ከሬሱ ጋር ይድ ነበር ግን የሆነ ሰዓት ደሞ ቀየራችሁት እና በአጠቃላይ እኔ ለዚህ ቪዲዮ ከ10 5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ለዛሬ የነበረን ቪዲዮ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ይመቻችሁ